ሰላም እንዴት ናችሁ? በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ አልቱሪዝም እና ዲዮንቶሎጂካል ኤቲክስ የሚለውን የምናይ ይሆናል። ሁለቱን ኮንሴፕት እናያለን። አልቱሪዝም in altruism an action is right if the consequences of an action are favorable or all except the actor ነው የሚለው ሶ በአልቱሪዝም አንድ አክሽን ራይት ነው ወይም ትክክል ነው የሚባል ኮንሲኩዌንሱ ኦፍ አን አክሽን ፋቮሬብል ቱ ኦል ኤክሰፕት ዘ አክተር ድርጊቱን ከሚፈጽመው ሰው በስተቀር ይሄ አክሽን ምን ተሆነ ጥሩ ከሆነ ለአክተሩ ግን ወይም ለዛ ድርጊቱን ለሚፈጽመው ሰው ግን ሊጎዳም ይችላል ላይጎዳም ይችላል ግን በቃ ፋቮሬብል ግን ላይሆን ይችላል ላይጠቀም ሶ ቦትለር የሚባለው ሰውዬ እንዲያው ምን ብሎ argues that we have an innocent psychological capacity to show benevolence to others እኛ በተፈጥሮ ሳይኮሎጂካል ካፓሲቲ አለን በአእምሮአችን የሆነ ምቅ የሆነ ኃይል አለን ምን እኛ ለሌሎች ቤኔቮለንት ምን ሆነበት ወይም ርህራሄ የሚኖረን ለሌሎች አስተዋጽኦ ማድረግ የሚል አለን የሚለው ኃይል አለን የሚለው so this view is called psychological altruism እንለዋለን ይሄ ምን እንለዋለን psychological altruism እንለዋለን so and maintain that at least some of our actions are motivated by instinct benevolence የተወሰኑ እንኳን ቢያንስ እንኳን የተወሰኑ ድርጊቶች በምን የተነሳሱ ናቸው ኢንስቲንክት ቤኔቮለንስ ምንለው በተፈጥሮ ርህራሄ እንዲኖርን የተደረግነን ነው የሚለው altruist የሚለው psychological altruist holds that all human action is necessary other centered and other motivated ነው የሚለው እንግዲህ psychological altruist የሚለው holds that all human actions is necessarily what other centered and other motivated ናቸው ስለዚህ ብዙ ጊዜኛ ድርጊቶቻችን የመጡት ከምንድን ነው ለሌሎች ማድረግ ወይም ለሌሎች የሆነ የሚል ነገር ነው ለሌሎች ተነሳሽነት ነው የሚለው ሶ በሌሎች ተነሳሽነት ነው የሚለው ሶ parallel analysis of psychological altruism result in opposing the conclusion to psychological egoism ይሄ ደግሞ ምንድነው and again arguably the theory that close psychological egoism እንግዲህ ይሄ ሳይኮሎጂካል አልቱሪዝም ምንለው የሳይኮሎጂካል ምን ኢጎይዝም ተቃራኒ ነው ምክንያቱም ሳይኮሎጂካል አልቱሪዝም የሚለው እኛ እየተጎዳን ቢሆን ለሌሎች ሳክሪፋይ እናደርጋለን ለሌሎች አስተዋጽኦ እናደርጋለን ሰዎችን እናግዛለን ወይም በጣም ለሌሎች ደስታ የሚሰጥ ከሆነ ኢቭን እኛ በጣም ተጎድተንም ህመም ተሰምቶንም ቢሆን እናደርገዋለን ነው የሚለው ግን ሳይኮሎጂካል ኢጎይዝም ደግሞ የሚለው የሌላው ሰው ጥቅም ለኛ ምንም አይሰራልንም እኛ መጠቀም አለብን የሚለው እኛ በቃ በጣም ተጠቃሚ ከሆነን ያ ድርጊት ማድረግ አለብን ብሎ ነው የሚያምነው ስለዚህ ሁለቱም ተቃራኒና ይቃረናሉ ማለት ነው if both theories can be validly maintained it follows that soundness of either or both must be questioned ነው እንግዲህ ሁለቶችም ቲዮሪ ተቀባይነት ካገኙ ሳይኮሎጂካል ኢጎይዝም እና አልቱሪዝም እንግዲህ በጣም ሳውንድነስ የሚለው ነገር በቃ የትኛው ነው ቫሊድ የሚለው ነገር በጣም ጥያቄ ውስጥ ያስገባል ማለት ነው ምክንያቱም አንዱ በቃ ለራስ ጥቅም ከሰጠ በቃ ለሌሎች አታስብ ነው ለራስ ብቻ በቃ የበለጠ ጥቅም ሊሰጥ ይገባል ይሄ አክሽን አድርገው ነው የሚል ይሄኛው ደግሞ ራስን እየጎዳ ለሌሎች በጣም ጥቅም የሚሰጥ ከሆነ ለሌሎች አድርግ ይላል ስለዚህ የትኛው ትክክል ነው የሚለው በቃ ጥያቄ ውስጥ ይከተናል ማለት ነው so suppose for example that ደጉ የሚባል ሰው who is not good in swimming እንግዲህ ደጉ የሚባለው is not good at swimming save a child from drowning in lake ጣና እንግዲህ ሌክ ጣና የሚዋኝ ሰው አለ ወይም ህፃን አለ ግን ደጉ የሚባለው ምን መዋኘት አይችልም ግን ልጁን ለማትረፍ ሲል ምን ወደ ሌኩ ገባ ማለት ነው ወደ ባህሩ ገባ what ultimately motivated him to do this it would be odd to suggest that ultimately his own benefit that ደጉ is seeking after all he is risking his own life in the process እንግዲህ በዚህ ሂደት ውስጥ ደግሞ ራሱን ጎዳ ይሄን ያረገ ለምንድን ነው ለሌሎች ሳክሪፋይ ለሌሎች አስተዋጽኦ ያረገ ነው ማለት ነው ራሱን እየጎዳ so altruistic ልክ እንደዚህ አይነት አክት አድርጉ ነው የሚሉት ማለት ነው altruisms are people who act so as to increase other people's pleasure እነዚህ altruist ምንላቸው ምንድነው አክት የሚያደርጉት ወይም ድርጊት የሚያደርጉት የሌሎችን ፕሌዠር ለመጨመር ነው የሚለው to increase other people's pleasure so they will act for the sake of someone else ለሌሎች
ሴክ ወይም ፐርፐስ ሲሉ በቃ የሆነ አክሽን ያደርጋሉ። even if decrease their own pleasure and cause them pain ምንም እንኳ ህመም ቢሰማቸው ወይም ደስታቸው ቢርቅም እንኳ በቃ ጀስት በቃ ያደርጉታል ነው የሚለው። እነዚህ we can differentiate egoistic and altruistic desire in the following way ነው የሚለው። እንደዚህ ኢጎይስቲክ እና አልትሩይስቲክ የምንላቸው ተቃራኒ ናቸው፣ ግን እነሱን በዚህ ወይ እንለያላቸው ነው የሚለው። ዋን ዲዛይር ኢዝ ኢጎይስቲክ አንድን እንግዲህ ኢጎይስቲክ እንለው ወይም ራስ ወዳድ ነው ወይም ሳይኮሎጂካል ኢጎይዝም ነው የምንለው if and only if it concerns what one perceives to be what the benefit of oneself የሚል ለራሳችን ጥቅም ብቻ የሚል ከሆነ ኢጎይስት እንለዋለን። not anyone's ኢልስ ለሌሎች ጥቅም ያልሆነ not anyone ኢልስ ከሆነ በቃ ይሄ ምንድነው ኤቲካል ኢጎይዝም ነው። በቃ ኢጎይስቲክ ፐርሰን ነው ማለት ነው። ኢጎይስቲክ ነው ወይም ሳይኮሎጂካል ኢጎይስቲክ ነው። ለራሱና ለራሱ ጥቅም ብቻ ነው በቃ የሚቆመው። in the contrary በተቃራኒው ደግሞ one's desire is altruistic ምንለው ምን ሲሆን ነው it concerns or perceives to be benefit of what at least someone else than oneself ከራሳችን ይልቅ ቢያንስ አንድ ሰው እንኳን መጥቀም አለበት ነው የሚለው። ይሄ altruistic ተሆነ so altruistic reject the theory of psychological egoism and argue instead that humans are instinctively benevolent ነው የሚለው። እነዚህ ራስ ወዳድ ምንላቸው እነዚህ altruistic ምንላቸው ራስ ወዳድ ምንላቸው ምን ይላሉ ሪጀክት ያደርጋሉ ወይም ይቃረኗቸዋል። እኛ ራስ ወዳድ ከመሆን ይልቅ instinctively benevolent ነን ስንፈጠር በተፈጥሮ ለሌሎች እንድናዝን ሆነን ለሌሎች አስተዋጽኦ እንድናደርግ ሆነ የተፈጠርነን ነው የሚሉት። so and instinctive benevolence ምንለው ተፈጥሯዊ ለሰው ያለን ጥሩ ነገር ምንለው they argue is the features of our human nature የሰው ልጅ ተፈጥሮ ነው which is the base of altruistic or moral obligation የሚለው altruistic እንድንሆንም ያደርገን በተፈጥሮ ለሰዎች ምንድነው instinctive benevolent ነው የሚለው። ስለዚህ ሳይኮሎጂካል ኢጎይዝም የሚሉትን ሳይኮሎጂካል አልትሩይስቶች ይቃወማቸዋል ማለት ነው። እዚህ ደግሞ ዲዮንቶሎጂካል ኤቲክስ ወይም ነን ኮንስኮንሻሊስት ያን ነው በኮንስኮንስ የማያምን ማለት ነው። ኮንስኮንስ ውጤት ምንለው ነገር ምንም አይፈይድም ነው። አንድ አክሽን ለምሳሌ የሆነ ድርጊት ሰርተን ውጤቱ ስላላማረ ምንም ማተራችን አይደለም ነው የሚል ይሄ ዲዮንቶሎጂስት ውጤቱ ላይ በቃ ትኩረት ማድረግ የለብንም ብሎ የሚያምን ነው። እስኪ ነው ዲቴል ነው ያለው ዲዮንቶሎጂ what duty asks of us ነው የሚለው what makes a right act right ሚለውን ሲጠይቅ the utilitarian or consequentialist answers to this question is that the good outcome of an act which makes it right ነው የሚለው። ዩቲሊታሪያን ወይም ኮንስኮንሻሊስት ስንል አሁን ስናወራቸው ነው ዲዮንቶሎጂ ሳይሆን ዩቲሊታሪያኒስት ወይም ኮንስኮንሻሊስት ምንላቸው በውጤት የሚያምኑት አንድ ነገር አክሽን ጥሩ ነው ወይ መጥፎ ነው ምንለው በውጤቱ ነው ምናምን የሚሉት ምን ነው የሚሉት answers to the question is that it is good to አንድ አክሽን ጥሩ ወይም ጥሩ የሚያደርገው ምንድነው ስለ it is a consequence good outcome of an act which makes it right በቃ አንድ ነገር ጥሩ ነገር ካስገኘልን ውጤቱ ካማረ ይህ ነገር ትክክል ነው የሚሉ ምኖች ናቸው። ግን እነዚህ ግር እንዳይልባቸው ዲዮንቶሎጂስቶች ሳይሆኑ ዩቲሊታሪያን ወይም ኮንስኮንሻሊስት ምንላቸው ናቸው። ገና ወደ ዲዮንቶሎጂስ አልገባም። moral rightness or wrongness is calculated by determining the extent to which the action promotes value such as pleasure, well-being, happiness. it is በቃ አክሽኑ አንድን አክሽን በቃ ጥሩ ነው አይደለም የሚለውን ነገር ካልኩሌት ስናደርግ የምናገኘው ደስታው ዌልቢንግ ሰላሙ ሃፒነሱ በቃ እነዚህ ነው የሚሉት እነዚህ ዩቲሊታሪያን ወይ ኮንስኮንሻሊስት። እዚህ ግር እንዳይላችሁ ዲዮንቶሎጂስት ገና ዲፋይን አላደረገም። so to this extent the end justifies the means ነው የሚለው መጨረሻው መንገዱን ያሳያል ብለው ነው የሚያምኑት። እነማን ናቸው ስቲል ዩቲሊታሪያን ወይ ኮንስኮንሻሊስት ምንላቸው ናቸው። ዲዮንቶሎጂስት አይደለም ጥንቃቄ። so in many respect deontological moral theory is diametrically the opposite of utilitarianism ግን እነዚህ ዲዮንቶሎጂስት ወይም ነን ኮንስኮንሻሊስት ምንላቸው ግን ምን ናቸው diametrically ምንድን ናቸው opposite to utilitarianism utilitarianism ወይም በውጤት ከሚያምኑት ውጤቱ ነው አንድ አክሽን ጥሩ ነው የሚያደርገው ወይም መጥፎ የሚያደርገው የሚሉት ከሚሉት ተቃራኒ ናቸው። ምንድነው የሚሉት ሚለውን ደግሞ ስናይ it is referred to as the means justifies the end እና የሚሉት እነዚህ ዲዮንቶሎጂስት ወይም ነን ኮንስኮንሻሊስት ምንላቸው the means justifies the end በቃ ሂደቱ means መንገዱ በቃ ውጤቱን ያሳየናል ነው የሚሉ። ግን እነዛ ዩቲሊታሪያን ወይም ቴዎሎጂስት ያልናቸው ግን the end justifies the means ነበር አይደል ግልብጥ ነበር እቺኛዋ
አይደል? እነዚህን በጣም have to attention it. So it's coined as deontic ይባላል። deontologists deontics ይባላሉ። So this is a theory that rightness or wrongness of a moral action is determined at least partly with the reference to the formal rule of conduct or rather than the consequence or the result of an action. consequence ወይም አክሽኑን ያመጣውን ነገር ሳይሆን ምናይ ነው የሚለው በቃ ያገኘነውን ጥቅም ወይም ሪዛልቱን ብቻ ሳይሆን ማየት ያለብን አትሊስት ቢያንስ እንኳን ምን ከፎርማል ሩሉን ማክበር አለበት። ከፎርማል ሩል ወይም እንደዚህ በሶሳይቲ ወይም በማህበረሰቡ ከምንመረባቸው ሞራል ሩሎች ጋር ለምሳሌ አትስረቅ፣ አትአመንዝር የተለያየ ከሚሉት ጋር ከነሱ ጋር ኮንፊርም ማድረግ አለበት። በቃ ከነሱ የመጣ መሆን አለበት ነው የሚለው ወይም ኮንዳክቱን የጠበቀ መሆን አለበት ነው የሚለው። ከምኑ ይልቅ ጥሩ ውጤት ስላመጣ ጥሩ ውጤት ስላላመጣ ሳይሆን በቃ ከሩሉ ጋር ወይም ከምንመረባቸው ጋይድ ላይኖች ከሩሎች ጋር ቢያንስ መመሳሰል አለበት ነው የሚለው። So it is an emphasis on the intention, motive, moral principle or performance of a duty rather than result as a sign of right action, morality and immorality. So ይሄኛው እንግዲህ ኢንፋሲስ የሚያደርገው ምንድነው? ዲዮንቶሎጂስ ምንድነው? ኢንቴንሽን ላይ ነው። ገባችሁ? እዚህ ጋር ኢንፋሲስ የሚያደርገው ምንድነው? ኢንፋሲስ የሚያደርገው ኢንቴንሽን ነው። ኢንቴንሽኑ በውስጡ ያሰበው ሐሳብ ምንድነው? ፍላጎቱ ሞቲቭ ምንድነው? ያነሳሳው ነገር እውነተኛ ያነሳሳው ነገር ያን አክሽን እንዲያደርግ ምንድነው ነው? ሞራል ፕሪንሲፕሉ ምንድነው? ፐርፎርማንስ ኦፍ ዲዩቲ ምን ይመስላል የሚለውን ነገር ከምን ይልቅ ከውጤት ይልቅ ውጤት የሚለውን ነገር በቃ ኤክስ ነው። ውጤት የሚባል ነገር አያይ ማለት ነው። ሶ ዘ ሳይን ኦፍ ዘ ራይት በቃ ዘ ሳይን ኦፍ ዘ ራይት ኦር አክሽን ኦር ሞራሊቲ ኤንድ ኢሞራሊቲ በቃ እነዚህ ልክ ያሳዩናል ነው የሚለው። አንድ ነገር ሞራል ነው ኢሞራል ነው ራይት ነው ሮንግ ነው የሚለውን ነገር ኢንቴንሽኑ በቃ ያን ነገር አክሽን ለማድረግ ያን ድርጊት ለማድረግ ያነሳሳው ኢንቴንሽኑ ምንድነው? ፍላጎቱ ሞቲቭ ምንድነው? ሞራል ፕሪንሲፕሉ ምን ይላል የሚለውን ነገር ነው እንጂ አንድ ነገር ጥሩ ውጤት ስላመጣ ወይም ስላላመጣ አይደለም ነው የሚለው። So it's a duty based and according to this theory the consequence or the result of our action having nothing to do with the rightness or wrongness. እንግዲህ ውጤቱ በቃ ኮንሲኩዌንስ ወይም ሪዛልቱ ምንም ስለ አንድ ነገር ትክክል ነው ስህተት ነው የሚለውን ነገር በቃ ምንም ሞር እንትን የለውም ነው የሚለው። ኬር በቃ ያገባው አንድ ነገር ጥሩ ነገር ውጤት ስለመጣ ወይም መጥፎ ነገር ስለመጣ አክሽኑ መጥፎ ነው ወይም ጥሩ ነው ልንል አንችልም በፍጹም ነው የሚለው። ሶ ሌላ ደግሞ ፐርፎርማንስ ኦፍ ዋንስ ኦን ዲዩቲ የሚለውን ስናይ በ17ኛው ሴንቸሪ እንግዲህ the 17th century ጀርመን ፊሎሶፈር ሳሙኤል ፑፋንደር ምንለው ሰውዬ ክላሲፋይ ዶዝን ኦፍ ዲዩቲስ አንደር ስሪ ሄዲንግ ዲዩቲ የምንላቸው የሰው ልጅ ዲዩቲዎች በሶስት ከፍሏል። የመጀመሪያው ዲዩቲ ቱ ዘ ጋድ ከኛ ከፈጣሪያችን ያለብን ግዴታ አለ። ዲዩቲ ቱ ዋንሰል ለራሳችን የራሳችን ግዴታ ምንለው አለ። ዲዩቲ ቱ አዘርስ ለሌሎች ደግሞ ያለብን ምን ግዴታ አለ ነው የሚለው። ሶ እነዚህን ግዴታዎች በደንብ እናብራራቸው እስቲ። ኮንሰርን ዲዩቲ ቱዋርድስ አወር ጋድ ከፈጣሪያችን ያለን ዲዩቲ ምንድነው ብለን ስንጠይቅ ከፈጣሪያችን ያለን ዲቫይን ኮማንድ ብለን በኋላ የምናየው ይሆናል ማለት ነው ይሄንን በሌላ ቪዲዮ። እና ከፈጣሪያችን ያለብን ግዴታ ምንድነው ስንል he argues that there are two kind ሁለት አይነት ግዴታዎች አሉ ከፈጣሪ። አንደኛው ቲዮሬቲካል ዲዩቲ እንለዋለን፣ ሌላኛው ደግሞ ፕራክቲካል ዲዩቲ እንለዋለን። ቲዮሬቲካል ዲዩቲ የምንለው ምንድነው ብለን ስንጠይቅ ደግሞ now the existence and nature of God ፈጣሪ መኖሩንና ስለ ፈጣሪ ተፈጥሮ የማወቅ የቲዮሬቲካል ዲዩቲ እንለዋለን። ሁለተኛው ደግሞ ፕራክቲካል ዲዩቲ ወይም ተግባራዊ ግዴታ የምንለው ደግሞ both inwardly and outwardly worship God በቃ በሚታይም በማይታይም ሁኔታ ፈጣሪ ማምለክ አለብን ነው የሚለው። ይሄ ፕራክቲካል ዲዩቲ እንለዋለን። ኮንሰርኒንግ ዲዩቲ ቱዋርድስ ዋንሰል ስለ ራሳችን ደግሞ ያለብን ግዴታ አለ ነው የሚለው። ይሄ ደግሞ ምንድነው? ሁለት ክፍሎች አሉት። ዲዩቲ ቱ ዘ ሶይል እና ዲዩቲ ቱ ዘ ባዲ እንለዋለን። እንግዲህ ዲዩቲ ቱ ዘ ሶይል ወይም የነፍስ ግዴታና ዲዩቲ ቱ ዘ ባዲ የአካላችን ግዴታ አለብን። ዲዩቲ ቱ ዘ ሶይል የምንለው ምንድነው? which involves developing one skill and talent የራሳችን ስኪል እና ታለንት የማሳደግ ግዴታ ምንለዋለን ዲዩቲ ቱ ዘ ሶይል እንለዋለን። ሌላ ደግሞ ዲዩቲ ቱ ዘ ባዲ ምንለዋለን። ዲዩቲ ቱ ዘ ባዲ ምንለው ደግሞ which involves not harming our bodies
የራሳችን አካል አለመጉዳት ምን በማድረግ ሊሆን ይችላል? መጠጥ በማብዛት ወይም ራሳችን በማጥፋት በቃ እንዳንጎዳ ግዴታ አለብን ማለት ነው። ሌላ ደግሞ ኮንሰርኒንግ ዲዩቲ ቱዋርድስ አዘርስ ነው። በቃ ከሌሎች ደግሞ ያለብን ግዴታ ነው። ለምሳሌ ይሄ ፖቨንደር ዲቫይድ ያደረገው እንግዲህ ዚስ አብሶሉት ዲዩቲ እና ምን ብሎታል? ኮንዲሽናል ዲዩቲ ብሎ በሁለት ከፍሎታል። አብሶሉት ዲዩቲ እና ክፍልፋዮችን በዚህ ያዟቸው። ኮንዲሽናል ዲዩቲ ብሎ ከፍሏቸዋል። ይህ አብሶሉት ዲዩቲ የምንለው ምንድነው? which are universally binding on persons በቃ ለዓለም ህዝብ ጠቅላላ አንድ አይነት የሆኑ ናቸው። እነዚህ አብሶሉት ዲዩቲ የምንላቸው ተመሳሳይ ናቸው። በሰዎች ላይ ተመሳሳይ የሆኑ ኮንዲሽናል የምንላቸው ደግሞ የሚለያዩ ከጊዜ ወደዚህ ዘ ሪዛልት ኮንትራዲክት ቢትዊን ፒፕልስ ነው። ከሲቹዌሽኖች ጋር የሚሄዱ በተለያየ ሁኔታ የተለያየ የሚሆኑ ወይም ከኮንትራክት ቢትዊን ፒፕልስ ነው። የሰው ልጅ ስምምነቶች ናቸው። ምክንያቱም እነዚህ አሁን በተለያየ ቦታ የተለያየ ናቸው። ግን እነዚህ አብሶሉት ዲዩቲ የምንላቸው ግን ተመሳሳይ ናቸው በሰው ልጅ እንግዲህ ህይወት ማለት ነው። አብሶሉት ዲዩቲ አር ኦፍ ስሪ ሶርት ናቸው። እነዚህ አብሶሉት ዲዩቲ የምንላቸው ደግሞ እንደገና ደግሞ በስንት ይከፈላሉ? በሶስት ይከፈላሉ። ወይም ሶስት ክፍሎች አሉት። አቮይዲንግ ሮንግ አዘርስ ሌሎችን አለመዋሸት፣ ትሪት ፒፕልስ አስ ኢኳል ሰዎችን እኩል ማክበር አለብን። ሶስተኛው ደግሞ ፕሮሞት ዘ ጉድ ኦፍ አዘርስ ስለ ሌሎች ጥሩ ነገር መኖር አለብን ወይም ሌሎች ጥሩ ነገር እንዲያገኙ ማድረግ አለብን ነው የሚለው አብሶሉት ዲዩቲ። ኮንዲሽናል ዲዩቲ የምንለው ደግሞ ለምሳሌ ምንድነው? ኢንቮልቭ ቫሪስ ታይፕስ ኦፍ አግሪመንት እነዚህ ስምምነቶች ላይ ፕሪንሲፕል ዋን ኦፍ ዊች ኢትስ ዲዩቲ ኪፕ ዋንስ ፕሮሚስ ቃልን አክብር የሚለው ልክ እንደዚህ ናቸው። እነዚህን ይመስላል ማለት ነው። በሚቀጥለው ደግሞ ዘ ዲቫይን ኮማንድ ቲዮሪ የሚለውን የምናይ ይሆናል። እስከዛው መልካም ጊዜ